ክቡራን ተመልካቾቻችን በዛሬው ለት ይዘነላችሁ የቀረብነው በዚህ ሳምንት መጀመሪያ በ94 አመታቸው በዩኤስ አሜሪካ ሎስ አንጀለስ ከተማ ህይወታቸው ያለፈውን አምባሳደር አሃዱ ሳቡሬን ነው። ከ3 አመታት በፊት በሎስ አንጀለስ ከተማ ተገኝተን በህይወት ታሪካቸውና በስራዎቻቸው ዙሪያ ከርሳቸው ጋር ቆይታ አድርገን ነበር። በዛሬው ዝግጅት ይህንኑ ቃለ ምልልስ መለስ ብለን እናስተዋውሳለን። እንግዳችን ወደ አንድ ክፍለ ዘመን በተጠጋርሚያቸው በተለያዩ ሙያዎች በልዩ ልዩ ኃላፊነት ቦታዎች አገልግለዋል። የኢትዮጵያ የአገልግሎት ዘመናቸው የተጠናቀቀው በታላቁ ቤተ መንግስት ወኒ ቤት ለአመታት በታሰሩበት ወቅት ሲሆን ከሩብ ክፍለ ዘመን በላይ በስደት በዩኤስ አሜሪካ ይገኛሉ። ጋዜጠኛ፣ ዲፕሎማት እንዲሁም ሚኒስትር በመሆን ሀገራቸውን ያገለገሉት የ91 አመት አዛውንት አምባሳደር አሃዱ ሳቡሬ ናቸው። አዛውንቱ ዲፕሎማት ከተወለዱባትና በስራና ኃላፊነት ካገለገሉት ሀገራቸው ኢትዮጵያ በ15000 ኪሎ ሜትር ርቀው ኢትዮጵያን በከፍተኛ ቁጥር ከሚኖርባት ዋሽንግተን ዲሲ ወደ 4000 ኪሎ ሜትር ተጉዘው በምዕራባዊ አሜሪካ ግዛት ሎስ አንጀለስ ከተማ ውስጥ ይገኛሉ። ሆኖም ዘውትር ስለ ኢትዮጵያ ነሳሉ ከመከራው ባሻገር ተስፋም ይታያቸዋል። አንድ ቀን የውጭ ሀገር ተሰዶ የሚኖረው ኢትዮጵያዊ ሁሉ አሜሪካ፣ ካናዳ፣ ሜክሲኮ፣ አውሮፓ የሁሉ አንድ ላይ ተሰብስቦ ወደ ሀገሩ ወደ ኢትዮጵያ ይመለሳል። ይሄ የማይጠረጠር ይመለሳል። ሀገሩን በአዲስ ጉልበት፣ በአዲስ እውቀት፣ በአዲስ ችሎታ ሀገሩን ይገነባል። አይጠረጠር ኢትዮጵያ ትገነባለች። እንደገና በእውነቱ ድንቅ የሆነች ሀገር ነው። ይሄን አምናለሁ ማለት ነው። በባዕዳን ምድር ከመኖሪያ ቤታቸው አቅራቢያ በሰፊ ቦታ ላይ በተንጣለለው የሎስ አንጀለሷ ድንግል ማርያም ቤተክርስቲያን አዘውትረው በሰንበት የሚታደሙት መንፈሳዊ ጉባኤ ሲዘጋጅም ከአውደ ምሕረቱ የማይጠፉት አዛውንቱ ዲፕሎማት አሃዱ ሳቡሬ ስለ ሀገራቸው አዘውትረው እንደሚጸልዩም ይናገራሉ። ቤተክርስቲያን ነው፣ ጸሎት ቦታ ነው፣ ፈጣሪያችንን የምናስብበት ነው። ፈጣሪያችንን ደግሞ የምናስቸግረው ሁልጊዜ ስለ ኢትዮጵያ ነው በብዛት። አሃዱ ሳቡሬ አጠገበኝ ወር የተባለላቸው የጥንቱን ጋዜጠኛ የኋላውን ዲፕሎማትና ሚኒስትር ሎስ አንጀለስ መኖሪያ ቤታቸው ተገኝተን እንግዳ ማረፊያ ውስጥ አነጋግረናቸዋል። በጣም አምባሳደር በጣም አመሰግነው ሰፊ ታሪክ ሆነ እንግዲህ የነገሩን ነው። ሶማሊያ ሄዱ ወደ 7 አመት ቆዩ። ከዛስ በኋላ ሶማሊያ 5 አመት ነው የቆየሁት። ጅቡቲ 7 አመት። ከዚያ ከጅቡቲ ሆኜ ነው እንግዲህ ሁሉ እንቅስቃሴው በኢትዮጵያ ውስጥ ሲጀምር የለውጡ እንቅስቃሴ ሁኔታውን እከታተላለሁ። የሀገሬ ጉዳይ ነው። የመንግስት ባለስልጣን ነኝ እና በዚያ መልኩ ሁኔታውን እከታተላለሁ። እና እዚያ ሆኜ ነው እንግዲህ ልጅ እንዳልካቸው መኮንን የጻፊ ዛዛ አክሊሉ ካቢኔ ተሽሮ ስራውን ለቆ ልጅ እንዳልካቸው መኮንን ጠቅላይ ሚኒስትር የተብለው የተመደቡት መመደባቸውን የሰማሁት ማለት ነው። እንግዲህ እዛው እየሰማ እና ጅቡቲ ሆኜ ደወሉልኝ እና እንዳልካቸው ነኝ። የሀገራችንን ሁኔታ መቼም ባሉበት ቦታ ሆነው ተከታትለውታል። ግርማዊ ንጉሠ ነገሥት አሁን ጻዛዛ ክልሉ ካቢኔ ስራው ስለለቀቀ አዲስ ካቢኔ እንዳቋቁም ግርማዊ ንጉሠ ነገሥት አዘውኝ አብረውኝ የሚሰሩትን የስራ ጓደኞችን እየመረጥኩ ነው። ለማስታወቂያ ሚኒስትርነት እርስዎን መርጨዎት እንዲሁም አቅርቤ ለግርማዊ ንጉሠ ነገሥት እሳቸውም አጽድቀውታል አሉ። አልቀበልም። ምክንያቱም ጋዜጣና ማስታወቂያ መስሪያ ቤት ማቀው መስሪያ ቤት ነው። ብዙ አመት 12 አመት ነው የሰራው።
ብዙ አመስ የሰራሁበት መስሪያ ቤት ስለሆነ ብዙ ደግሞ የተፈተንኩበትና ብዙ ፈተና አገኘ በዛን ይሆናል ዘመስራው ውስጥ ወይ ፖሊሲ ለውጥ ኖሮ መገናኛ ብዙሃን በበለጸ ነጻነት እንዲሰሩ የሚያስችላቸው ፖሊሲ እስከሌለ ድረስ ሚኒስትርነትም ሆነ በሌላ ምን ማለት መንገድ እዛ ተራገረግር አልችልም መጠቅላለውና ተሳስተዋል አልኳቸው ይናቸው አውቃሉ ይገባኛል ስሜቶ ግን ሁኔታው አሁን የገነፈለ ስለሆነ እና ጊዜውም አጣዳፊ በመሆኑ ምክንያት በግድ አንድ መንግስት ተቋቁሞ ስራውን መስራት አለበትና እዚህ የተነሳ ነው እርስዎን የሚመረጥኩት የሆነ ሆኖ ይህን የሚሉትን ነገር በትክክል እዚህ እንደመጡ የሚያስፈልገውን እንትን አዘጋጅተው ብሎ አቅርበውልኝ በሚኒስትሮች ምክር ቤት ተነጋግረንበት በዛ መሰረት መመሪያ ሆኖ እንዲወጣ እናደርጋለን ብለውኝ በዛ መሰረት ነው እንግዲህ ማስታወቂያ ሚኒስትርነቱን ስራ የተቀበልኩትና ወደ አዲስ አበባ የመጣሁት። በዚህ መሰረት መጣሁ። አዲስ አበባ መጣሁ። ከዛ ያው ከነርጂ ዛርካቸው ጋር ተገናኘን። ወደ ጋዜጣ እና ማስታወቂያ መስሪያ ቤት ማቆም መስሪያ ቤት እዛ ሄድኩኝ ተቀላለሁ። ብዙዎቹ እማውቃቸው እንግዲህ ከስንት አመት በኋላ የተመለስኩት ተቀላለሁ እና እማውቃቸው ሰራተኞች እንደዚህ አልነበሩ። አዳዲስ ሰራተኞች ገብተው ነበር በተቀላለሁ በሬዲዮ በጋዜጣውም መጽሔትም ደግሞ እንደዚሁ ብርሃንና ሰላማት የሚባል መጽሔት ነበረ። ከዚያ ቴሌቪዥን ተጀምሯል። ያኔ እኔ በነበርኩበት ጊዜ አልነበረም ቴሌቪዥን። 55 ነው የተጀምረው። አዎ። እና በዚህ አይነት እንግዲህ ገብቼ ስራዬን ጀመርኩኝ መጥራለሁ እና ዋናዎቹን ኤዲተሮቹን በሙሉ ሰብስቤ ሪፖርተሮቹን ጋዜጠኞቹን አስፋይርጉ ነበረ ለምሳሌ እሱ ማቀው ነው። አዲስ ዘመን ማን ነበር ዋናው ጥቅስ? ዘመን ብራሳው ዲግሪስ አልነበሩም። ብርሃኑ ዘሬውንም እንዲሁ ባንድ ጻፈው እንት ብርሃኑ ዘሬውን የሚባል እንዲህ ነበር የቀጠርኩት። ከኔ ጋር ይሰራ ነበር የዛሬ ኢትዮጵያ ጋር ይዛት ነው ነው ሰራ ነበር። እሱ ወደ ደምን ክፍል አዛውሮስ ነበር። እሱ ራሱ ወጣ ነገር ባንድ በጻፍኩት ድረስ አንቀስ ምክንያት ያው ነው የታገርኩትና አሁን ወደ ሌላ ክፍል ተመድቤ ከጋይጻ ከሬዲዮም ከጋይጻም ስራ አግልለውኛል በተባለው እንግዲህ ሁኔታ ላይ ያለው ሁሉ ለክም ሲንግሪ ሁኔታውን አይቼ ገና መምጣት ስለሆነ ሁኔታውን አይቼ እንግዲህ ወደፊት ስራህን የምትቀጥልበትን ቦታ የምትመደብበትን ሁኔታ ተመልክቼ እነግርሃለሁ ብዬ አልኩኝ። ሌሎች ብቻ አብዛኛዎቹ አዲሶች ነበሩ፣ ማላቃቸው ወጣቶች ነበሩ። ነዝሮ ዝሮ ብቻ ነገርኳቸው። በረቱ ይገባኛል፣ እኔም ራሴ የነበርኩበት እንትን ስለሆነ አሁን ሁኔታውን ሊያባብስ የሚችል ነገር በረቱ ከመጽሐፍና ከመናገር መቆጠብ አለብን ጠቅላለሁ። ግን በተቻለ መጠን ያለውን ሁኔታ መቼም በትክክለኛ መልኩ ማቅረብ ይሄ ብቻ ተግባራችን ነው ጠቅላለሁ። እና ከመፍትሄው ጋር መፍትሄ ሊሆን የሚችል አማራጭ የተለያየ አማራጭ እንደዚህ ያለው ጉዳይ እንዲህ ቢሆን እንደዚህ ያለው ደግሞ እንዲህ ያለ ነገር ቢሆን እንዲህ ቢደረግ ብለን አማራጭ ሊሆን የሚችል ሀሳብ እየጨመር በዚህ መልኩ ብናቀርብና ትንሽ እየተለመደ እንዲሄድ ብንሞክር በጣም መልካም ይመስለኛል። አልፎቸውና በዚህ ሞከር ነው እና ከእንዳልካች አንድ ሁለት ሶስት ወር ያህል ነው የሰራሁት በማስታወቂያ በሚኒስትርነት ደረጃ። የሆነ ሆኖ ምንድን ነው የሆነው? በእውነቱ ሁኔታው በጣም የገነፈለበት ጊዜ ነበር። ሰላማዊ ሰልፍ ይደረጋል፣ ሰራተኞች በየቢሮ ውስጥ ስራ ያቆማሉ፣ ቢሮ ይቆልፋሉ፣ ይዘጋሉ። አንዳንድ መስሪያ ቤት ደግሞ ጨርሶ እንዲሁም አለቆቻቸው አናስገባም ብለው ያገዱበት ጊዜ ነበረ በጠቅላላው። እና ይሄ እንግዲህ ዜና ስለሆነ መነገር አለበት። ይሄንን ልጅ እንዳልካቸው ለምንድን ነው የሚነገረው? ዜና እኮ ነው። አጃንስ ፍራንስ ፕሬስ፣ ሮይተር፣ አሶሺየትድ ፕሬስ እነዚህ ያወሩታል። እነሱ ሲያወሩት እንጃ ዝም መንልበት ምክንያት ትናገሩ ነበር። ይሄን ስራ መቀም አድማ ብላችሁ ታወሩ ነበር። በግድ በኢትዮጵያ ሬዲዮ? አዎ። በጣም ይገርም ነው። እና
ይሄን ነው ለካ ሁን አንተ ተገረም አይምያቱም ዛሬ ላይ ራሱ አይታሰብም ኢትዮጵያ አይታሰብም አይታሰብም አው ኤግዛክት እኔ ገና አልኳቸው ወራጅ ኮሜንት አትጨምሩ ምንም አትበሩ ስራ ያቆሙ ሰዎች ወገኖች መብታቸውን የጠየቁት እንዲህ ነው እንደዚህ ምን ነገር አታክሩበት ግን ያው ተጠቅላላው የሆነውን ነገር በተከከለኛ መልኩ ብቻ አቅርቡ በዚህ ተጋጭ ተራሚሽ ወዚ ሰካጨለ እና ስራውን ለቀቀው። ዘ አይ ሪዘንት ለቀቀ ያቀረቡ። አዎ። ስለዚህ ዘና አድርጌ ወደ ጅቡቲ ተመለስኩ። ወደ ጅቡቲ ተመለስኩኝ። ብዙ አልቆይም ጠቅላይ ሚኒስትሩ። እሳቸው ስልጣን ላይ እንዳሉ ነው እንግዲህ ደርግ መቋቋም የጀመረው። ደርግ መቋቋም መጀመሩን በኋላ ነው እንግዲህ የምሰማው በተባለ እና በየቦታው ያለው ጦር ሰራዊት በሬዲዮ በመገናኛ እየተገናኘ መልእክተኛውን እንዲልክ ሀረር ያለው ለምሳሌ ክፍለ ጦር፣ አስመራ ያለው ክፍለ ጦር፣ አሩሲ ያለው ክፍለ ጦር፣ አዲስ አበባ ያለው እነዚህ በእንትን በሬዲዮ ነበር የሚገናኙት በጠቅላላው እና እነሱ ሁሉም መልእክተኞቻቸውን እየላኩ አስተራለቃ መጋቢ አምሳለቃ መቷለቃ ያለቀኝ ተጠራርተው አራተኛ ክፍለ ጦር ውስጥ ተሰብስበው መጀመሪያ ተሰበሰቡት እነሱ ስለ ወታደሩ ጉዳይ ለመነጋገር ነበር ዋናው ስለቆ መሰረታዊ ሐሳብ ማለት ነው። ግን ከዚያ አልፈው እንግዲህ ስለ ሀገሪቱ ጉዳይ ደግሞ ለሱም ደግሞ መነጋገር አለብን። ስለዚህ ይሄን ሁሉ ነገር በሚያደርጉበት ጊዜ መንግስት እኮ አለ። መንግስት የዚያ መንግስት አካላት የሆኑት እንትኖች ናቸው ተጠራርተው ምን ብለው እኮ ቁጭ ብለው ክፍለ ጦር ግቢ ውስጥ መመካከር ጀመሩት ተባለ። እና ያንን በስልጣን ላይ ያለውን መንግስት የሚፈነቅሉበትን ነገር ጠንስሰው ነገሩ በቃ አለፈ እና ከሳጫን ጉዳዩን ጨርሶ በጠቅላላ ንጉሰ ነገስቱን ሄደው ከዙፋን አክሊሉ ሀብተወልድ ከወረዱ በኋላ ምንድን ነው የሆነው? አክሊሉ ሀብተወልድማ ከወረዱ በኋላ ልጅን ዳርካቸው መኮንን ጠቅላይ ሚኒስትር ሆነ። እኔ ከነበርኩበት ካቢኔ ነው ማለት ነው። ልጅን ዳርካቸው ደግሞ ከደርጉ ጋር ወርደው ልጅ ሚካኤል ምሩ የሚባሉ ጠቅላይ ሚኒስትር ሆኑ እና ልጅ ሚካኤል የማይመጡት ደርግ ከመጣ በኋላ አለ ደግሬ አስመጣ ይሾላቸው። አዎ እንደዚህ ማናቸው እንዳካቸው ነው ሻራው ደርግ ነው ያው ጉልቻ ቢለዋወጥ ቢል ነገር ይመጣው ይመጣ ያን ጊዜ ነው በጠቅላላው። አዎ እና በእንደዚህ ያለ ምክንያት ይሄ ሁሉ እንግዲህ ሲሆን ትልቁ ኦቶሪቲ ንጉሰ ነገስቱ በጠቅላላው ሳቸው ዝም ብለው ሁኔታውን ከመመልከት በስተቀር በዛው ውስጥ ምንም የሚያደርጉት ነገር አልነበረም። አንድ የሚያደርጉት ነገር አልነበረም። አሁን እንዳልካቸው ሲወርዱ ተቀበለው አልሳቸው። አዎ እንዳልካቸውን በዚህ ምክንያት ንግ እንዳልካቸውን ስለማንፈልጋቸው ልጅ ሚካኤል ምሩን ተቀበለ። ልጅ ሚካኤል ምሩ አምባሳደር ሆነው ጄኔራል ነበር የሚኖሩት እና እሳቸውን ለማድረግ አስበናል ብለው ነገር ንጉሰ ነገሱ ነገሯቸው ማለት ያለው አሉ። አዲስ ካቢኔም ተቋቋመ ልበል። አዲስ ያው ካቢኔ ነው ያው ነው። እኔ እንዳልካቸው ካቢኔ አው ብዙ ለውጥ አልነበረም። እኔ ብቻ ነበርኩኝ ያው ጅቡቲ ነበርኩኝ የማስተዋወቂያ በእኔ ቦታ ማንም ሰው አልተሾመም የማስተዋወቂያ ሚኒስትር ቦታ እና በእንደዚህ ያለ ሁኔታ ጸጥ ብሎ የነበረው መንግስት ንጉሰ ነገስቱ ወረዱ። ደርግ የሚባል ነገር ተቋቋመ። ወታደራዊ መንግስት እኮ ነው። በዚህ አይነት ቀጠለ ማለት ነው። እሱ ጅቡቲ ነበሩ? እኔ ጅቡቲ ነበሩ። ንጉሱ ሲታሰሩ እኔ ጅቡቲ ነበሩ። እንግዲህ የእንትኑ የእንቅስቃሴ የወታደሩ የዚህ የደርግ ዋና ሊቀመንበር የነበረው ጀኔራል አማን ወዳጅ ነው። እሱ ጀኔራል አማን ሚካኤል አምዶም ደወለልኝ። ጅቡቲ ደወለና መቼ ነው የምትመጣው አለኝ። የስ ነው የምመጣው ኢትዮጵያ ባት አሁን ሁኔታው እንዳየኸው ብዙ ተለዋውጧል። እንደዚህ ያለ ነገር ተፈጥሯል። ያው አንተም በዚህ በለውጡ ልትረዳን ትችላለህ ትላለው
እኔ የሚያለሁበት እንት ነገር ስለሆነ ባፋጣኝ በስመጣ በጣም ጥሩ ነው አለ። እሄ አላሰብኩስ ነገር ነው በጠራው አዙ ይው ነው ነው ሚኒስትሩ ይፈታስሮላል ታስሯል ታስሯል ለታዛ ሲዙ ታስሯል ከሳቸው ጋራ ካቢኔ ውስጥ የነበሩ ሚኒስትሮች በሙሉ ታስሯል እንዳልካቸው መኮንን ታስሯል ነኝ ሁሉ ታስሯል በቃ በጠራው ነው አለ እና ደርግ የሚባል ነገር አራተኛ ክፍለ ጦር ውስጥ 120 ከምናምን የሚሆኑ ከሻለቃ ጀምሮ ሻምበሎች፣ መቶ አለቆች፣ መጋቢ አምሳ አለቆች፣ አስር አለቆች፣ አምሳ አለቆች እነዚህ ናቸው ባለስልጣኖች እና እነሱ እዚያ ክፍለ ጦር ውስጥ ክፍለ ጦር ግቢ ውስጥ ሆነው የሚያስፈልገውን ትእዛዝ ሁሉ እየሰጡ ያ በሬዮም እየተነገረ ለምሳሌ የሚፈልጉ ሰዎች አሉ እንዲታሰሩ በሬዲዮ ሲነገር ለንደን ያሉት ለንደን ያለው ሰውዬ በሬዲዮ ስምህ ተነግሯልና ባስቸኳይ እንድትመጣ ብለው ቤተሰቦቹ አዲስ አበባ ያሉት ቤተሰቦቹ ደውለው ሲነግሩት ሮጦ ነው የመጣው። ሮጦ ወጥቶ እስር ቤት ምን ማለት ነው ይሄ? ዝም ብሎ እስር ቤት ከውጭ መጥተው የታሰሩ ከውጭ መጥተው የታሰሩ አብዛኞቹ እንደው በዚህ አይነት እና የተገደሉት 60ዎቹ ሰዎች ንጹህ ነው ንጹህ ምንም አይደርስም ንጹህ ነን በህግ ከሆነ እንትን የሚለው ምንም የሚደርስብን ነገር የለም ምንም የሚያሰጋን ነገር የለም እንደው እንደሚያስተውሷቸው አሉ አንድ ሁለት ሰዎች በዚህ መልኩ ሄደው የታሰሩ የተገደሉ ምን በአዴ ብዙዎች እንጂ አሁን ወለሱ ትንሽ የሜሞሪ ነገር እንትን እያለኝ ነው እንጂ በጠቅላላ ብዙዎቹ በዛ መልክ ሄደው ታስረው ተገድሏል። ከ60ዎቹ ለምን 60 ሰዎች ናቸው የተገደሉት? የመጀመሪያዎቹ ህዳር 14 ቀን የመጀመሪያዎቹ ከዛ በኋላ እሱ ጀነራል አማን ደውለውለት መጡ ገቡ። ግን ሚኒስትሮቹ እስር ቤት ናቸው እንጂ የተገደለ የለም እና መጣ ከጀነራል አማን ጋር ተገናኘው እና ነገረኝ። ይኸው እሱ ራሱ መርጠውት ነው እንግዲህ እሱ ያው ትልቅ ጀነራል ነው ትላለህ ከነሱ ጋራ በምክር ውስጥ እና በምናምን ውስጥ የለም ግን የሚወዱት እና የሚያከብሩት የታመነ ጀነራል ስለሆነ የነሱንም ችግር ያውቀዋል። እነሱ ያው ኦጋዴን ለምሳሌ እዛ የነበረው ወታደር በስንቅም በሌላም ነገር በህክምና መድኃኒትም በሌላም በብዙ ብቻ እነሱን ለመናገር ከሆነ ወታደሩ ብቻ የተበደረ ነበረ በጠቅላላ ኋላ ነገሩ ተበላሽቶ እንደዚህ ሆነ እንጂ በደል መቼም ደርሶ አልደረሰበትም አይባልም በጠቅላላው። እና በዚህ አይነት እንግዲህ ይህን ጉዳታቸውን ሁሉ ስለሚያውቅ ለዚህ ነበረ እነሱም የመረጡት። እና በዚህ መንፈስ ነበረ እሱም ደግሞ የደወለልኝና የነገረኝ እና እኔ የመጣው ምሳሌ እሱ ባይደውልልኝና ባይነግረኝና ባያነጋግረኝ ኖሮ አልመጣም ነበር። ይሰደዳሉ በዛው ያ ገቡ አዲስ አበባ አጫው ገባው በስንታ ወዲያው ነው ሄድኩኝ። የረሱ እሱ ጋር ሄድኩኝ። ጠቅላይ ሚኒስትሩ ቢሮ ነበር ሳጣዛዛክኝ ቢሮ እዛ ነበር የሚሰራው። እሱ ዛሬ ገባው ያልኩት በባቡር ሁኔታውን ነገርኩት። ሁኔታው እንደዚህ ነው ብሪፍ አደረገኝ። እሱ ራሱ እና ሁኔታው እንዲህ ነው። ገና እንግዲህ ገና የተደረገ ነገር የለም። ንጉሠ ነገሥቱ ዛሬ ነው ከዙፋን የወረዱት። እንግዲያ የለፍች ሁኔታ እንትን እያለ ሲሄድ አንተም በዚህ በአዲሱ እንትን ውስጥ የምትይዘውን ቦታ እናስታውቀሃለን ብሎ ነገረኝ። ሸር እኔ ግን ዋናው ለእኔ ዋስትናዬ እሱ ነው። ጀነራል አማን ሚካኤል አምደው አንደኛ ደውለውሎታል፣ ሁለተኛ ደውሎልኛል። እሱን አምኜ ነው የመጣሁት። በተግላላ በሱ እንትን ነው በቃ ለቀኒ ቅድዮሽ አላውቃቸው። በኋላ በስንተኛው ቀን ሻለቃ መንግስቱ ኃይለ ማርያም የሚባል ይዘርጉ ዋና እንትን አለና ሄደ እሱን እንድታገኘውና እንድታነጋገረው ፈልጋል ኋላይ አማን። እሱ ዘንድ የመቶ አለቃ መለስ የሚባል እንደ ላይዘን ሆኖ በሱ በጀነራል አማንና በደርጉ መካከል
ክላሱም እሱ ስብሰባቸው ላይ አይገኝ እሱ በቃ ይደርጋ ባለ አይደለም እሳቸው ይደርጋ ባለ አይደለም አዎ የተለየ እንት ነው ስላለውና ይሄን ይለኛል ሻር አሁን ቀጠሮ ይቀበልልኛል በዛ በቀጠሮው መሰረት ይሄ መሷለቃ መለሰ የሚባለው እሱ ጋር ያለው ይዞ እንዲሄድ አራት ያክፍለ ነው እና ከሻለቃ መንግስቱ ጋር እንዲያገራጂ አማን ይወሰናል በዛ መሰረት ከዚህ ከመሷለቃ መለሰ ጋር ተነጋግረን ቀኑንና ሰዓቱን ወስነን በዛ መሰረት መጣብን ጠቅላይ ሚኒስትር ቢሮ ድረስ እሱ አንድ ፎርስ ላግን ወጥናለችው በዛች ይዞ ይሄ ይሄዳል አራት ያክፍለ አራተኛ ክፍለ ጦር ሄዳለሁ ገባለሁ ክፍለ ጦሩን ያላውቁም አዘበለች እና ሰሰት ብለን ሄደን አንድ ቢሮ ያንኳኳና ቢሮ ያስገባኛል ሻለቃዬ አምባሳደር አሃዱ ሳቡሬ የሚባሉ የራቸው ጀነራል አማን ናቸው እዚህ አምጥቼ ከአንተ ጋር እንዳገናኝ ያዘዙኝ ብሎ ይለዋል ማለፊያ ይለዋል እሱ ይወጣል እዛ እቀመጣለሁ ከእሱ ጋር እንግዲህ ንግግር እንይዛለን ሻለቃ መንግስቱ ኃይለ ማርያም ጋር ያኔ ነው ያየሁት ሰው ነው በኋላ ፕሬዚዳንቱ ማለት ነው በኋላ ፕሬዚዳንት የሆነው አዎ እና እናውቀዋለን ሶማሊያም ነበሩ ጅቡቲም ነበሩ እንግዲህ እና ያው የሀገራችንን ጉዳይ መቼም ያውቁታል ጦሩ ብዙ ጉዳት ደርሶበታል ጉዳቱን እንግዲህ እርሶ ራሶ የሚያውቁት ይመስለኛል ጥግራለሁና ጀነራል አማን ሚካኤልን እኛ ስለምናቃቸው ስለምናምናቸው ያው በእውነቱ በጣም ይረዱናል ብለን አስበን ያው መርጠናቸዋል እሳቸውንም እንግዲህ እርሶንም እሳቸው ስለሚያውቁት በዚያ መሰረት እንግዲህ እኛንም ይረዱናል ብለን አምነን በዚህ መሰረት እንግዲህ ሰው ወደፊት የሚሰሩበትን ስፍራ መድበል እናሳውቆታል ይለኛል በምሽረው በማቀው ለመርዳት ፍላጎት ደስ ነው የሚለኝ ከሚለኝ ነገር ምንም ነገር የለም እለዋለሁ በዚያ መሰረት እነሱ ይመካከሩና አማንና ደርጉ ይመካከሩና የሀረርጌ ክፍለ ሀገር ዋና አስተዳዳሪ እንደሆን ተመካከሩ ይወስናሉ አሁን ይሄንን ሲወስኑ ጀነራል አማን ይሄንን ይነግረኛል ይሄንን ተወስኗል ብሎ ሀረርጌ እኔ ተወልጄ ያደግኩበት ይኖርኩበት ስፍራ ስለሆነ በሹመት መረሱ ለማገልገል አልፈልግም ሲያ ሁሉ ያውቀኛል ጠቅላላው እና የሚያውቀኝ ሰው ሁሉ በቶ ችግሩን ያዋየኛል ጠቅላላው እና እዚያ ውስጥ ሌላ ቦታ ብትመድቡኝ ነው መመመመር ጽብለዋል ወይ ለጊዜ የተወሰነው ይሄ ነው እና ይህን ባክ እንደሆ ባይሆን ለአንድ አመት እንድትሞክርልን እፈልጋለሁ ይለኛል ለአንድ አመት ብዬ እችላለሁ በዚህ መካከል ያመኛል ስታመማለሁ ስታመም ጀነራል አማን ጦር ኃይሎች ሆስፒታል ገብተህ እዛ እንድትታከም አደርጋለሁኝ ብሎ ይልና እዚያ ዶክተር ግዛው የሚባል የወታደሮች ሐኪም ነበር ወጥራለሁ እና እሱ ይነግርልኛል እዛ መሰረት ጦር ኃይሎች ሆስፒታል ገብቼ እዛ እንድታከም እዛ ገባለሁኝ ወጥራለሁ በዚህ መካከል ጀነራል አማን ከነ መንግስቱ ጋር ይጣላል ጨረሻ የሆነውን ነገር እግዚአብሔር ሰምታችሁ ይዛል እጅህን ስጥ ብለው እንትን ይዛል እጀላ ስጥ የሚላል በታንክ ደመሰሱ በቃ ወጥላለሁ ገደሉ እዚያ ሆኜ ነው ይሄንን የምሰማው ቤታቸውም እዛው አካባቢ መሰለኝ ጦር እዛው አካባቢ ነው ሆስፒታል ወጥላለሁ እና በእንደዚህ ያለ ሁኔታ የእሱ እንትን ይቃከስማል ይፈጸማል ይሄንን እንግዲህ ስሰማ እኔ በቃ አለቀ እኔ ሁኔታ ጨርሶ አጠራጣሪ አንድ እንትን ላይ ጥያቄ ምልክት ላይ ያለ ነገር ሆኖ ነው የታየኝ በጠቅላላው እና ዞሮ ሆስፒታል ነበር እርሱ ሆስፒታል ነበርኩኝ እዛ ያሉም ዜናውን ሰሙት ዜናውን ሰማሁኝ ዜናውን ደግሞ የሚነግረኝ ማን ነው ሴባስቲያን የሚባል የአሜሪካን ፖለቲካል አድቫይዘር እሱ ይጠይቀኝ ይመጣል ብዙ አላውቀውም አዎ እና እንደዚህ መታመምህንና እንተማረስን ስለሰማሁኝ ለጠይቀህ ነው የመጣሁት ብሎ
ገረበገሉን ያጫውተኛ ጀነራል ሬድዋል ሰሙ አሰማሙ እና ጀነራል አማን ያው በዚህ በኤርትራ ጉዳይ ምክንያት ተጣላውና ከሐረር ሶስተኛ ክፍለ ጦር እዚህ መጥቶ ኤርትራ ሄዶ ነኝሽፍቶቹን እንትን እንዲል ሐሳብ ያቀርብ እነሱ የለም አያስፈልግም ሐሳብ ያቀርባሉ እነሱ እነሱ ሲያቀርቡ የለም የኤርትራን ጉዳይ እኔ ቀስ ብዬ ከሱዳኑ መሪ ከሱ ጀነራል ኒሜሪ ጋር ከሱ ጋር ተነጋግሬ በሰላም ሰላማዊ በሆነ መልክ ነገሩ እንዲያልቅ አደርጋለሁ እንጂ የጦር ኃይል ከእንግዲህ ወዲህ መቆም አለበት ብሎ ይልና በዚህ ይጋጫሉ። ይሄ ከሆነ እናንተ አቋም ይሄ ከሆነ እኔ ከእናንተ ጋር አልስማማም ይልና በዚህ የተነሳ ከእንትኑ ይወጣል። በዚህ የተነሳ እንግዲህ ይንጡ እና እንነጋገር ብለው ቢልኩበት አልመጣም ብሏቸው ታንክ ልከው በእነዚህ ያለ ሁኔታ ላይ ገደሉት ብሎ ያጫወተኛ ሁኔታ ከዛ በኋላ እንግዲህ እኔ ስራዬን እቀጥላለሁ። አድርጌ ሄድኩኝ። በቃ አድርጌ ሄድኩ። አድርጌ ስራዬን የክፍለ ሀገር ዋና አስተዳዳሪ ስራዬን እንግዲህ ጀመርኩኝ። ሄደው አምባሳደር በጣም ነው የማመሰግነው። እንግዲህ በቀደም ሲል በዝርዝር እንደተመለከቱት እርሶ ከጅቡቲ መጥተው ሆስፒታል ነበሩ፣ ጦራሪች ሆስፒታል። ወጥዮራዊልች ሆስፒታል ደግሞ የገቡትም በወቅቱ የደርግ ከፍተኛ ባለስልጣን የነበሩት ወይ ደግሞ የኢትዮጵያ ፕሬዝዳንት ወይ ደግሞ የአገሪቱ መሪ የነበሩት ጀነራል አማን ሚካኤል አንዶም ጋር በነበሩት ቅርበት ተደውለው ጠርቶት እርሶ አዲስ አበባ ከገቡ በኋላ መታመሙን ከዛም ሆስፒታል እንዳሉ ደሞ የጀነራል አማን መሞት መስማቱን ከሆስፒታል ሲወጡ ወደ ክፍለ ሀገር አስተዳዳሪነት መመለሱን ገልጸው ለነበር የቆሙትና እስቲ ከዛ ይቀጥሉልን። አዎ የጀነራል አማን ሚካኤል አንዶም መሞት በጣም ነው ወለሱ መንፈሴን ያወከው። ከጅቡቲ የተመለስኩት ከሱ ጋር ተገናኝቼ ከተነጋገርኩ በኋላ ሀረርጌ መሾቤንም የነገረኝ በጠቅላላው እሱ ነበረ እና ይሄ ሁሉ ትንሽ መንፈሴን በጣም ነበር ያወቀው። የሆነ ሆኖ መስፍ ሞቷል፣ ሹመቱ ተነግሮኛል። እንግዲህ ወደ ሹመት ስፍራ መሄድ አለብኝ ብዬ ወሰንኩኝ። በዛ መሰረት ተነስቼ ወደ ሀረርጌ ሄድኩኝ እና ሀረርጌ እንደደረስኩ እንግዲህ ስራዬን የምጀምርበትን ፕሮግራም መንደፍ ጀመርኩ። ሁሉ አስቀድሞ በእውነቱ ሀረርጌ እንግዲህ ሰፊ ጠቅላይ ግዛት ነው። ሰፊ ወደ 12 13 የሚሆኑ አውራጃዎች ያሉት በጣም በኢትዮጵያ ውስጥ ካሉት አውራጃዎች ሁሉ በስፋት ረገድ ምናልባትም ከሁሉም የሚበልጥ ሆኖ ነበረ የሚታየው እና መጀመሪያ በጉብኝት ከሶማሊያ ጋራ እንግዲህ ወደፊት ሶማሊያ ስለነበርኩኝ በሶማሊያና በእኛ መካከል የነበረውን ችግር ደናርጊ አውቀው ነበርና እዚህ ደግሞ በወዲህ በኩል እስቲ በኦጋዴን ደግሞ ያለውን ሁኔታ እስቲ ልመልከትና ከዛ እንግዲህ ወደፊት ሊመጣብን የሚችለውንም ነገር መቋቋም የምንችልበትንም ነገር ማናቸውም ነገር ሁሉ ለማዘጋጀት ያስችለኛል በማለት በጉብኝት ስራ ለመጀመር ነበር የወሰንኩት። 6 የምስራቅ አውራጃዎች የቆላ አውራጃዎች የሚባሉትን በመጎብኘት ነበር ለመጀመር የወሰንኩት። በዛ ጀመርኩኝ ስራዬን። ከጅጅጋ ቀጥሎ ጅጅጋ፣ ደጋቡር፣ ጎዴ፣ ቀላፎ፣ ሙስተሂል፣ ዋርዴር እነዚህ ናቸው እንግዲህ 6 የቆላ አውራጃዎች የሚባሉት። እንግዲህ ተጠቅላላው የሶማሌ ህዝብ በብዛት የሚኖርባቸው አውራጃዎች ናቸው። ሶማሌኛ አውቃለሁ እና ሁሉን በማየት በማነጋገር ምን በማለት ስሜቱ ምን እንደሆነ ያለውም ችግር ምን እንደሆነ ለችግሩም ደግሞ መፍትሄ ሊሆነው የሚችለው ነገር ምን እንደሆነ ይህን ሁሉ ነገር ለመቀየስ እስቲ መጀመሪያ ማየት አለብን ብዬ በዚህ ነው እንግዲህ ጉብኝት የጀመርኩት። እና 6 የቆላ አውራጃዎች እየተዘዋወርኩ ጎበኘሁ። ጠቅላላ አየሁ፣ በየቦታው ያለውን ነገር ህዝብ አነጋገርኩ።
በተለይ ያገር ሽማግሌዎች ባላባቶች የሚባሉት አነጋገርኳቸው ራለው ያለውን ችግር ተመረከቱ። በተለይ በጦሩ በፖሊስ በኩል በ በፖሊስ በኩል በከጣራፉል በሚጠብቁስ ፖሊሶች በኩል ብዙ አይነት ችግር ነበር ተላላው በእነሱስ በስንቀረገድ በሰመዳይ በኩል በሌላም በብዙ ነገር ወሰንበለ ተላላው ፖሊሶች በሚያሳዝን ሁኔታ ላይ ነበሩ። ነገር ሁሉ ነገር ተከተመረከትኩና ትንካልኩ በኋላ ጉብኝቱን ጨርሼ ማስተዋሻ በየቦታው ስደርስ ያው ማስተዋሻ ይዛለሁ ጉብኝቱን ከራስኩ በኋላ ተላላው ሰፊ ራፖርት አዘጋጀሁና በየቦታው ያየሁትን የተመለከትኩትን ያለውን ነገር ሁሉ ችግር ዘርዝሬ ነው ላለው ችግር ደግሞ አሁን ደግሞ ጊዜው ባጭር ጊዜ ውስጥ መደረግ ያለበትን ነገር ዋናው ትልቁ በዚህ በድርቅ ምክንያት ኦጋዴን እንግዲህ የእርሻ ሀገር አይደለም የዘላን ህዝብ የሚኖርበት ሀገር ቦታ ነው ተብሏልና ይሄ ዘላን ህዝብ የከብት ጭራ ተከትሎ የሚሄድ ህዝብ ነው። ዝናብ ተከትሎ በዘነበበት ቦታ ሳር የሚበቅልበትን ቦታ እንትን ፈልጎ ከብቶቹን ለግጦሽ የሚያስማራበት ምን የሚለበት ቦታ ነው እንጂ ተብሏል። ራቅ ብሎ በሙስተሂል አካባቢ ወንዝ አለ ይበዛው የዋብሽብል ወንዝ እዛ እንግዲህ ትንሽ አንዳንድ ልማት ስራ ሊጀምር ይችላል። በተቀላላው ግን በአብዛኛው ግን ያለው ህዝብ ያው ዘላን ህዝብ ስለሆነ ዘላኑ ህዝብ ደግሞ በዚህ በድርቅ ምክንያት በጽኑ የተጎዳ በመሆኑ ይሄንን ህዝብ እንግዲህ በምን መንገድ ነው መርዳት የሚቻለው ለሚለው አጣዳፊ ጥያቄ መልስ የሚሆነው ነገር ሁሉ ቢያስፈልገው ነገር ባሰላተን ሰላልች የነበረ ለደርግ እንግዲህ ያቀረብኩት ያን ጊዜ የደርጉ ሊቀመንበር እንትና ነበረ ባለው ስሙ ጀነራል ተፈሪ በንቴ ያ ተፈሪ በንቴ ነው እንትና ባለው ስሙ ኮሎኔል መንግስቱ የደርጉ ምክትል ሊቀመንበር ነበረ። ከዚያ ደግሞ ከሱ ቀጥሎ ደግሞ አጥናፉ አባሳ የሚባለው ደግሞ ሁለተኛ ደረጃ ይዛ ነበር። በጠቅላላው ይህንን አቅርቤ በዚህ ጉዳይ ላይ እንግዲህ ተነጋግረን መደረግ ያለበትን ነገር ሁሉ መስመር ለማስያዝ የሚያስፈልገውን ነገር ሁሉ ለማድረግ በቃ በንግግር ላይ ነበር እንግዲህ ያለነው። በዚህ መካከል ጀነራል ተፈሪ በንቴ ራሱ መጎብኘት አለብኝ ብሎ ተነስቶ መጣ። ኦጋዴን ተነስቶ እሱ መጣ። ከሱ ጋር ደግሞ እንደገና ሆኜ እነንጃ ነው ጎበኘኋቸውን አውራጃዎች ደግሞ እንደገና በከፊል ሁሉንም እንኳን አይደለም ያኔ በከፊል ደግሞ እንደገና የተዘዋወርኩ ጎበኘሁኝ። እሱም ካየ በኋላ በጎብኝቱ ጊዜ ከሱ ጋር ተነጋገርን። ብዙ ሆነች ይሄ ሀገር የተበደለ ሀገር ነው ብዙ መንቱ በልኩ እና ከሌላው ጠቅላይ ግዛት ወይ አውራጃ ጋር የሚመሳሰል በስምም ነገር የለውም ተብሎ ለየት ያለ ጸባይ ያለው ክፍል ነው። እና በዚያ መልኩ ታይቶ ለችግሩ መፍትሄ የሚሆን ነገር ባጭር ባፋጣኝ መደረግ ያለበት ነገር መስሎ ካልተደረገ ተሰገር ችግር ነው የሚያገኘው ወደፊት እና ደህና ነገር አይደለም ብለን ተነጋገርን ከሱ ጋር። ይሄን ከተነጋገርን ደግሞ በኋላ ባለስልጣናት ሚኒስትሮች ባለስልጣኖች እነሱም ደግሞ በተራቸው የእርሻ ሚኒስትሩ የንግድና ኢንዱስትሪ ሚኒስትሩ የጤና ጥበቃ ሚኒስትሩ የሀገር ግዛት ሚኒስትሩ እነዚህ ሁሉ ደግሞ አንድ ላይ ሆነው ደግሞ እንዲጎበኙ ያስፈልጋል ተባለና ደግሞ እንደዚሁ መጡ። እነሱ ጋር ደግሞ እንደገና ለሶስተኛ ጊዜ አብሬ እንደገና የተዘዋወርኩ እንደገና ጎበኘሁ ከነሱም ጋር ተነጋገርኩ። ያንን በመጀመሪያ ጊዜ ያየሁትን እና የተሰማኝን ያቀረብኩትን ሀሳብ ሁሉ በዝርዝር አስጠናኋቸው አቀረብኩላቸው እና ይሄ አፋጣኝ ማድረግ ያለብን ነገር ማድረግ ምክንያቱም ይሄ ከሶማሊያ ጋር መቼም አንድ ቀን አይቀርም። ሶማሊያ ሶማሌዎች ያሉባቸው አምስት ግዛቶች
አንድ ላይ አድርገህ መያዝ አለብኝ የሚል በህገ መንግስቱ ላይ ያሰፈረችው ሐሳብ አለ። ህገ መንግስቱ ላይ የሰፈረ ነው። ይሄ በስልጣን ላይ ያለው የሞቃዲሾ መንግስት ማድረግ ያለበት ለግዴታ የሚቆጠር ነገር ስለሆነ ይሄ የሚደረግበት ጊዜ ጦርነት ሌላ ምንም ነገር የለም። ይሄ ከመሆኑ በፊት በእውነቱ ለዚህ ለህዝብ ማድረግ ያለብን ነገር አናት ነገር እንትን መስራት አለብን ብዬ ከሱ ተረጋገን ምናል ናልና የሆነ ሆኖ ምንም ነገር አልተደረገም። ምንም ነገር አልተሰራም። በመሐከል እኔ ባላወቅኩት ምክንያት ካረገ ተሽረህ አልተባልኩኝ። ተሽሬ ደህና ነው እንግዲህ ከተሻሩ ኮተቴና ማንሳት አለብኝ ብዬ እቃዬን ምናምን ሁሉ አዘጋጅቼ ምን ብዬ ለመነሳት በምሳለበት ጊዜ ተይዤ በግዞት መልክ ተይዤ ወደ አዲስ አበባ መጣሁኝ። አዲስ አበባ መጣሁና በታላቁ ቤተ መንግስት ከሌሎቹ ባለስልጣናት ጋር ቀደም ብለው ሳስረው ከነበሩት ጋር ተቀላቀሉ። ወደ እስር ቤት እስር ቤት ከስንት ጊዜ በኋላ ማለት ነው ነገር ሀረርጌ በሄድ ሾሙ። በስንተኛ ወር ነው? አመት ማን ሞላው? አመት አልሞላው። ኮስታል ወጥቶ ሄደው ሄድኩ። ከበቃ ልቀር ሄድኩ። ብዙ በጉብኝት ነበር ስራዬን የጀመርኩት። መጀመሪያ እየሰባበኩ ጎበኘው። ከዛ ተፈሪ በኢንቴሊጀንስ ስላልኩኝ ከዛ ደግሞ 7-8 ናቸው 9 ሚኒስትሮች እነሱን ደግሞ ይዤ ደግሞ ሄድኩና ጨረሻ ላይ በስራት ነበር እስር ቤት የገባሁት። ደርግ እስር ቤት ውስጥ እንግዲህ ይሄ 7 የሚለው አሃዝ መቼም በየቦታው ይከተለኛል። 7 ዓመት ነው እንግዲህ ላይ ቆየሁት። እንዱ ሲያዙ ከዛ መጥተው ፖሊሶች ነው ቻያዙት ወይስ ምን ያደረጉት? እንግዲህ እቃዬን አሰራጅቻለሁ። ለመምጣት አሰራጅቻለሁ። ቤተሰብም እዛ ነው ያለው? ቤተሰቤ እንዳጋጣሚ ያው ባለቤቴ ነው። ደግሞ እዛ እንደሳ ባለቤቴና ልጆቿ እስቲ ጅጅጋን ማየት አለብን ብለው ጅጅጋን ለመጎብኘት ከሀረርጌ ተነስተው ወደ ጅጅጋ ሄደዋል። እነሱ ተቀላለሁ። እኔ ሀረርጌ ቀርቻለሁ እና እኔ ሀረርጌ ነበርኩኝ። ጠዋት በቃ መስሪያ ቤቴ ጽፈት ቤቴ ገብቼ አንዳንድ ምስራራውን ነገር መጨረሻ የምልበት ጊዜ ስለሆነ ለዛ ለሚረከበው እንትን ቀያዝማች አብዱላሂ በዴ ይባላል፣ ሱማሌ ነው። ለሱ ለማስረከበው ነገር ሁሉ አስረክቤ ከጨረስኩ በኋላ ወደ ቤት ተመልሼ ምሳዬን በልቼ በረፍት ላይ ነበርኩ። እዛ ላይ ነው እንግዲህ ፖሊሶች የመጡት። ፖሊሶች ናቸው። አዎ ፖሊሶች ናቸው። አንድ ሻለቃ ሲቪል የለበሰ ሻለቃ መጥቷል እና ወደ አዲስ አበባ በጥበቃ እንትን ሆነው እንዲመጡ ተወስኗል ብሎ ይነግረኛል። ማን ነው ይሄን የወሰነው? ስለ ከበላይ የመጣ ትእዛዝ ይለኛል። እኔ እኮ ራሴ ሄዳለሁኝ ብዬ ወስኜ ነበረ። ምን እንትን ያስፈልግ አጀብ እኮ አልፈልግም። ይሄ እንግዲህ ከበላይ የመጣ ትእዛዝ ስለሆነ በትእዛዙ መሰረት የምንፈጽመው ነገር ነው እና እንግዲህ ሰናዱልን አለኝ። በዛ መሰረት ሰራለ እነሱ ያስራሉ ሊሞታ ነበረ። እዛ ሄድኩኝ፣ እዛ አደርኩ። በማግስቱ ጠዋት አንድ ሻለቃ እና ሁለት ወታደሮች አንድ ላይ መጥተው በላንድ ሮቨር እኔ መካከል ተቀመጥኩኝ። ወታደሮቹና ሻለቃው ቁጭ ብለው ታጅቤ አዲስ አበባ መጣሁ። አዲስ አበባ መጣሁ። ታላቁ ቤተ መንግስት እዛ ደረስኩ። እስረኞቹ ቀደም የታሰሩበት ቦታ እነሱ ሳሰሩበት ቦታ ነበረ። እንደ ወደ ከሰዓት በኋላ ሊደረስ ነው። ሚኒስትሮቹ ተገድለዋል። ሚኒስትሮቹ ተገድለዋል። አሁንኛ ቀደም ብለው እነሱ ከአንድ ዓመት በፊት የተገደሉት። አሁን 68 ነው 69 ዓመት 67 ቆይ 60 እነኛ እነሱ 67 ነው የተገደሉት። እነሱ 67 ነው የተገደሉት። 68 ህዳር 67 ነው የተገደሉት። አዎ 67 ነው የተገደሉት ሰዎቹ 60ዎቹ ሰዎች ተቀላለው እና በቃ እንደዚህ ያለ ሁኔታ 7 ዓመት ነው እዛ ግዴ። ቆይ እንደው ከሀረርጌ ያዞት? አዎ በመኪና ጭነውት ወደ አዲስ አበባ መጡ። እስር ቤት ከተቱኝ። ምን ነበር ወንጀሉ? ቃል ምንም የነገሩኝ ነገር የለም። በጠቅላላው ምርመራ አልነበረም? ምርመራ ነበር። አዎ ምንድን ነው? ቃሌን ተቀበሉኝ። ታሪኬን በጠቅላላው
ካለ ታሪኩ መጨረሻ ላይ ይሄን ነገር አድርገዋል ለምን አደረጉም ይባል ነገር ምንም ነገር እሱ ብሎ ታሪኩ ነው አዎ እና ምንድነው እዚህ እንመጣ የተደረገበት ምክንያት ሲያውን መቆየበት ምክንያት ምንድነው ብዬ ጠየቅኩኝ አይሄ እኛ ቃል ተቀበሉ ነው የተባል ነው ቃል ተቀበለን የተቀበልነውን ቃል ለበላይ ከማቅረብ በስተቀር ይሄን ነገሩ አልተባልንም ብለዋል እኔ አመርማ ቃል የተቀበሉ ይሰዎች ጋዛው ቤተ መንግስት ነው የሚቀበሉት አውዛው አውዛው ደስ ነበር የተቀበሉ ይመጣሉ እንደዚህ አለ የስተውሶቹ አለ ቃል የተቀበሉትን ለማናባት በሰም ማለት ስማቸውን አልጠየኩም አንድ ሁለተኛ ሲቪል ነው የለበሱት ተብሏል ሁለት ሰዎች ነበሩ ይለያሉ ሁለት ሰዎች ነበሩ በእውነቱ በጣም ወጣት ነው የነበሩ በጣም ሰዎች አክባሪዎች ሰው አክባሪዎች ነበሩ ተብሏል በጥሩ ነው ያስተናገዱት ጥሩ ሁኔታ የሚፈልጉትን ነገር ጠየቁኝ መለስኩላቸው አስረዳኋቸው በቃ ያንን ማስታወሻቸው ሄዱ ከዛ በኋላ አላየኋቸው እስር ቤቱ አዳራሽ ነው እንዴት ነበር ታላቁ ቤተ መንግስት ምድር ቤት ነው እዛው ቤተ መንግስት ውስጥ እዛው ቤተ መንግስት ውስጥ እና በጃንሆይ በቀዳማዊ ኃይለ ሥላሴ ዘመነ መንግስት አንደኛው ክፍል መጠጥ ምናምን ቢቀመጥበት ጂን ቢስኪ ኮኛል አረቄ ምናምን የመሳሰለ ነገር አንደኛው ደግሞ ክፍል ሁለት ለሁለት ከፍለውታል መሐከሉ ማለት ነው ሰፊ ሞላላ አዳራሽ ነው እና አንደኛው ደግሞ ክፍል ሳህን ብርጭቆ የመሳሰለ ነገር ሁሉ የሚቀመጽበት ክፍል ነው መጋዘን ነበር ያንን አውጥተው ነው እንግዲህ እስር ቤት ያደረጉት ያንን እና አፓራንትሊ እቃው እዚያ ሲወጣ እናንተ ሲል በጣም ይቀዘቅዘ ነበር አሉ ምድር ቤቱ ይቀዘቅዘ ነበረ መጨረሻ ላይ ግን የሰው ትንፋሽና ምናምን ዘና ሙቀት ሰጥቶት ዘና ነበር አዳራሽ ነው እና መሬት ላይ ምን ያህል ሰዎች ነበራችሁ እርሶ የገቡበት እኔ የገባሁበት ክፍል በተቅራላው አንድ 30 እንደዚህ እንሆናለን እነማን ነበሩ እንደ ከቀደም ባለስልጣናት ውስጥ ከእርሶ ጋር ከተማ ይፍሩ ውጭ ጉዳዩ አዎ አብሶ ገብረየስ የጠቅላይ ሚኒስትሩ ጸሐፊ ልዩ ጸሐፊ ነበረው ጸሐፊ ዛት ተፈራ ወርቅ ሰይፉ ማተመ ስላሴ የትምህርት ሚኒስትር ነበረው አሰፋ ድፋዬ የአዋሽ ሸለቆ ባለስልጣን አበበ ከበደ የበጎ አድራጎት ድርጅት ስራ አስኪያጅ የነበረው ሊቀ ስልጣናት ሀብተ ማርያም ወርቅና የአቡነ መልከ ጼዴቅ እሳቸው አብረን ነበር የታሰር ነው እሳቸው እንትን ነበሩ የቅዱስ ስላሴ ቤተክርስቲያኑ የበላይ ኃላፊ ነበሩ መፍሳይ ኮሌጁ እሳቸው ነበሩ እንዲህ የተለያዩ ሰዎች ነበሩ በጠቅላላው አቡነ ጳውሎስ አልነበሩ? አቡነ ጳውሎስ ክፍለ ጦር ነበሩ። አራተኛ ክፍለ ጦር። እዛ ከኛ ጋር አልነበሩም። እዛ ነበሩ እሳቸው። ከጳጳሳት አቡነ መልከ ጼዴቅ ነበሩ የነበሩት። ያኔ ጳጳስ አልነበሩም። ያኔ ጳጳስ አልነበሩም። ያኔ ሊቀ ስልጣናት ሀብተ ማርያም ወርቅነህ ነበር የሚባሉት። ከእሳቸው ቀጥሎ እኔ እንትን ካልኩ በኋላ የአሩሲ ጳጳስ የነበሩት አቡነ ጳውሎ አቡነ ሉቃስ እሳቸው መጡ። ታስረው መጡ። እሳቸው መጡ ታስረው ከኛው ጋር አብረው ነበሩ። ተቀራለሁ ከጳጳሳት ማለት ነው እንግዲህ። ከዛ እንትናም መጡ ደግሞ ፓትርያርኩ አቡነ ቴዎፍሎስ። እዛ እሱ እየከገቡ በኋላ እኔ ከገባሁ በኋላ በቆይ በስንት ነው የምንለያየው? ወራት በሰለ ያው ወራት እሱ ይቀርማሉ እኔ ቀርባለሁ። እሳቸው መጡ እንግዲህ። እሳቸው ደግሞ በኋላ እንግዲህ ለኔ እንደነገሩኝ ከስልጣን አውርደዋቸው የበሉ ቤተ መንግስት ነበር የሚቀመጡት። እዛ ተቀምጠው ሳለ እንደልም ማለት ይሸረሸራሉ ይላሉ። ወደ ውጭ ብቻ መውጣት አይችሉም እንጂ ይሄን ያህል ነፃነታቸው ብዙ እንትን አላለም ነበር ተቀላለው። እና ምን አሉኝ ለእኔ እንደነገሩኝ ያሳሉኝ የአፍሪካ ዋንጫ ነበረ። የአፍሪካ ዋንጫ ግጥሚያ ነበረ አዲስ አበባ ውስጥ። እና ቤተ መንግስቱን ይህንን በሩን የሚጠብቁት ወታደሮች ትራንዚስተር ሬዲዮ መሬት ላይ አስቀምጠው ይከታተላሉ እንትን ግጥሚያውን። አንድ መንፈስ በቃ
ውጣ ገፋፋ ያሉ ዝም ብዬ በወታደሮቹ አጠገብ ወጣሁ። ክቡራን ተመልካቾቻችን ከአምባሳደር አህዱ ሳቡሬ ጋር ያደረግነው ቃለ ምልልስ አልተጠናቀቀም። ቀጣዩን ክፍል ሳምንት ይዘን እንመለሳለን።